ቀጥለናል አብራችን ስለሆናችሁ እናመሰግናለን አሁንም እዚህ ጉዳይ ላይ እንቆያለን በአራት አመታት ጉዞ ስኬት በማስመዝገብ ዘንድሮ ላይ የደረሰው የአረንጓዴ አሻራ መርሃ ግብር በአራት አመቱ ለመትከል ከታቀደው ሀያ ቢሊዮን ችግኝ በስካሁኑ አስራ ስምንት ቢሊዮን መትከል ተችሏል ዘንድሮ በዝግጅት ደረጃ ወደ ሰባት ነጥብ ስድስት ቢሊዮን ችግኝ መዘጋጀቱም ተነግሯል ቢያንስ ግን ስድስት ቢሊዮን ችግኝ እንደሚተከልም ታምኖበታል በዚህና በሌሎች ተመሳሳይ መረጃዎች ዙሪያ ያሉ እውነታዎች ምን ይመስላሉ የሚለውን መነሻ በማድረግ ተስፋ ከበደ ከስቱዲዮ ቢ የሚያጋራን ጉዳይ ይኖረዋል አመሰግናለሁ ሳራ እንግዲህ የዛሬ ጉዳያችን በአረንጓዴ አሻራ መርሃ ግብር ላይ በሰፊው አተኩሯል። ተመልካቾቻችን የአረንጓዴ አሻራ የአራት አመታት ጉዞ መነሻዎች ምን ነበሩ ከሚለው እንጀምር አንደኛው የአየር ንብረት ለውጥ ተጽዕኖ ነው ይህ ባለም አቀፍም በሀገራችንም የተከሰተ ሁኔታ ሆኖ እንደ ምክንያትነት ተይዟል የመሬት መራቆት ድርቅና የጎርፍ አደጋም በዚሁ ውስጥ ተካተዋል ሌላው የደንና ብዛ ህይወት መመናመን እንዲሁም ደግሞ የአፈር እጥበት የአረንጓዴ ኢኮኖሚን የሚደግፍ ስራን ማከናወን ፍላጎትም ይሄ ሀገሪቱ የያዘችው የኢኮኖሚ አቅጣጫም እንደመሆኑ በዚህ መልኩ ተይዟል ማለት ነው መነሻዎቹ እነዚህ ነበሩ ወደ ስራ ለመግባት የተደረጉ ቅድመ ዝግጅቶችም ነበሩ ትኩረ ሰንበቶቹ ጥምር ደን ስንል ለምግብነት አፈርና ዘረመል ጥበቃ የሚሆን እንዲሁም ደግሞ የደን እንክብካቤ እዚ ውስጥ ደግሞ የዱር አራዊት መኖሪያነቱን እንደጠበቀ ሆኖ በዛውም ደግሞ ለካርበን ግብይትም በዛው ያማከለ ማለት ነው በሌላ በኩል የተፋሰስ ልማትን የያዘ ትኩረት ነበረው የአፈርና ውሃ ጥበቃና ጎርፍ መከላከልንም እዚ ውስጥ መመልከት እንችላለን በሌላ በኩል ደግሞ በከተማ የአረንጓዴ ስፍራዎች ልማት እንዲሁም ደግሞ ኤኮ ቱሪዝምንም መጥቀስ እንችላለን ኤኮቱሪዝም ውስጥ እንግዲህ የስራ ድል ፈጠራ መነሳት የሚችል ነው እንግዲህ ባለፉት ሶስት አመታት እና ዘንድሮ ደግሞ አራተኛ አመቱን በያዘው በዚህ መራ ግብር የተለያዩ መሪ ቃሎች ሲሰጡት ነበር የመጀመሪያው አመት መሪ ቃል አርባ ዛፎች በግለሰብ ደረጃ የሚል ነበር በሁለተኛው አመት መሪ ቃሉ ደግሞ ራሳችንን እየጠበቅን እንትከል በሚል የተያዘ ነበር ይህ የሆነውም የኮቪድ-19 ወረርሽኝ በአለምም በሀገራችን መከሰቱን ተከትሎ ነበር የሶስተኛ አመት መሪ ቃል ደግሞ ኢትዮጵያን እናልብሳት ሲል ዘንድሮ ደግሞ አሻራችን ለትውልዳችን በሚል መሪ ቃል እየተከናወነ ይገኛል ተጀምሯል ማለት ነው እንግዲህ ከዚህ ጋር ተመልሶ የምናየው ቅድና ክንውንን በተመለከተ ነው በአራት ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል ወደ ተግባር ነው የተገባው እንግዲህ በመጀመሪያው ዓመት አራት ቢሊዮን ችግኝ ታቅዶ ነበር በሁለተኛው ዓመት አምስት ቢሊዮን ችግኝ በሶስተኛው ና በአራተኛው ዓመት ደግሞ በእያንዳንዳቸው ስድስት ቢሊዮን ችግኝ ነው ለመትከል የተያዘው የዘንድሮን ሳይጨምር በስካሁኑ 18 ቢሊዮን ችግኝ ለመትከል ተችሏል የቀረው ሁለት ቢሊዮን ነው እንግዲህ ይሄ የሚያሳየው ምንድን ተጨማሪ እንደውም ስኬት እንደሚኖረው ነው በሌላ በኩል ለዘንድሮ አመት 76 ቢሊዮን ችግኝ ነው የተዘጋጀው በዝግጅት ደረጃ እዚህ ውስጥ እንግዲህ በዘንድሮ 7 ቢሊዮኑ እንኳን ቢተከል ነጥብ 6 ያል ነው ወደ 600 ሺ እንኳን በብክነት ቢታይ 25 ቢሊዮን ችግኝ ይደርሳል ማለት ነው ይሄ ከጽድቀት መጠን ጋር ተያይዞ የራሱ ያለው አስተዋጽኦ አለው ያለበት መጠንና የተገኙ ሌሎች ውጤቶችንም ብናይ በስካሁኑ 8 በመቶ የጽድቀት መጠን ተመዝግቧል የደን መራቆት በ23 ጥፍ እየቀነሰ መሆኑም በተለያዩ የዳሰሳ ጥናቶች ታይቷል ከ20 ሚሊዮን ህዝብ በላይ ማነቃነቅም ተችሏል በየአመቱ በአማካይ 1840 ሰዎች በስራው ላይ መሳተፍም ችለዋል። ይሄ በብር ደረጃ ገቢያቸው እንኳን ቢተመን 13 ቢሊዮን ብር እነኚህ ሰዎች አግኝተዋል ማለት ነው በሌላ በኩል የአንድ ማዕከል ቁጥጥር ቴክኖሎጂ አጠቃቀምም በዚህ ውስጥ በውጤ ትነት ተፈጥሯል ሲጀመር 27 የነበረው የችግኝ ጣቢያ ቁጥርም የችግኝ ማፊያ ማለት ነው አሁን ላይ 121 ደርሷል ይሄ የሚያሳየው በቁጥር ምን ያህል ከፍተኛ እንደሆነ ነው ከዚህ ውስጥ የተወሰደ ትምህርት አለ በዚህ የችግኝ መርሃ ግብር ለምሳሌ ለችግኝ ማፊያ ቦታዎች ዝግጅት ትኩረት መስጠት አንዱ ሆኗል ምክንያቱም ችግኞች ከዚህ ቀደም በዘፈቀደ ማለት በሳይንሱን ባልጠበቀ መልኩ ተዘጋጅተው ቀጥታ ወደ ጉድጓድ የሚገቡበትን መንገድ የቀየረ ነው ሌላው የጉድጓድ ዝግጅት ነው እንዳልኩት ከቀጥታ ወስዶ አንድ ጉድጓድ ወዲያው ቆፍሮ መክተት ነበረ አሁን ግን ከአንድ ወር ያላነሰ ጊዜ የጉድጓድ ዝግጅት መያዝ ተችሏል ይህም ያው ችግኝ ህይወት አለው ዝግጅት ይፈልጋል በሚል ነው ሌላው የህዝብ ንቅናቄ ነው ሁሉም የህብረተሰብ ክፍል ሳተፍ ተደርጓል በዚህ ውስጥ በሌላ በኩል የስራ ድል ፈጠራውም ተጠቃሽ ነው እንደውም አሁን ላይ ኤክስፖርት መደረገ የጀመሩም አሉ በተለይ አቮካዶን መውሰድ እንችላለን ባለፉት ሶስት አመጣት ውስጥ የአቮካዶ ምርት ወደ ውጪ መላክ ችሏል ማለት ነው ከዚህ ውስጥ በቀጣይ ምንድን ነው የሚያስፈልገው የሚለውን ለማየትም ተችሏል እዚህ መርሃ ግብር ውስጥ ብክነትን መቀነስ ያስፈልጋል የተናበበ ስራ ከላይ እስከታች እስከ ቀበሌ ድረስ ያስፈልጋል የሚል እይታ አለ ወጥነት ያለው የጥራት አፈጻጸምም ለጽድቀቱ ትኩረት ይሰጠው ዘንድ እንዲሁ በውጤትነት በቀጣይ የታሰበ ሆኗል ማለት ነው ሳራ በጥቅሉ የአራቱ አመት የአረንጓዴ አሻራ መራህ ገብር መረጃዎች ይመስላሉ ሳራ ጥሩ ለመረጃዎቹ ተስፋ ይከበደ እናመሰግናለን